የብሔር ብሔረሰቦችና ህዝቦች ቀን የአንድ ቀን መታሰቢያ ከመሆን አልፎ ህብረ ብሔራዊ አንድነት ሴቶችን በሚያጎለብቱ ተግባራት መከበሩ የኤፌድሪ የመንግስት ኮሚኒኬሽን አገልግሎት አስታወቀ የዘንድሮ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የፌዴሬሽን ምክር ቤት አስተባባሪነት ና በድሬዷ ከተማ መስተዳደር አዘጋጅነት በሀገር አቀፍ ደረጃ የመቻቻል ና የፍቅር ተምሳሌት በሆነችው በድሬዷ ከተማ ዛሬ ተከብሯል እለቱ ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው የተከበረው በአሉ ዘንድሮ ለ16ድተኛ ጊዜ የተከበረ ሲሆን ከለውጡ በፊት በነበሩ አመታት እለቱ በተለያዩ ህዝባዊ ክንዋኔዎች ሲከበር የቆየ ቢሆንም በዋናነት ልዩነቶችን በማጉላት ላይ ያተኮረና ለህብረ ብሔራዊ አንድነት መጠናከር የሚቆጠር ሚን አልተጫወተም በመሆኑም የለውጡ ጉዞ ከተጀመረ ጊዜ ወዲህ የኢትዮጵያ ብሔር ብሔረሰቦች መብት የሚረጋገጠው እለቱን አስቦ ከመዋለ በህገ መንግስቱ ውስጥ የተደነገጉ የሰብአዊና ዲሞክራሲያዊ መብቶች ድንጋጌዎችና መርሆች እንዲከበሩ በማድረግ ጭምር መሆኑ ታምኖበት ትርጉም ያለው የለውጥ እርምጃዎች ተወስደዋል የግልና የቡድን መብቶች ይበልጥ እንዲጠበቁ ተደርጓል እውነተኛ ህብረ ብሔራዊ የፌዴራል ስርዓት እንዲገነባ ተሰርቷል ልዩነታችን የስጋትና መከፋፈል መንስኤ ሳይሆን የጥንካሬ ምንጭና የህብረ ብሔራዊ አንድነታችን ማጌጫ ሆኖ እንዲያገለግል መሰረት በመጣ ላይ እንገኛለን ብሏል መንግስት በመግለጫው የዘንድሮ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀና አከባበርን ከወትሮ ልዩ ያደረገው ለ27 ዓመታት በብሔር ብሔረሰቦችና ህዝቦች ስም እየማለ ነገር ግን በተግባር አንዱን ብሔር ከሌላው ብሔር እያጋጨ ኢትዮጵያ እንደ ሀገር እንዳትቀጥል ሲሰራ የነበረው ና በጦርነት ኢትዮጵያን ለማፍረስ ቆርጦ የተነሳው አሸባሪው የህወት ቡድን በብሔሮች አንድነት ወገቡ በተሰበረበት ማግስት መሆኑ ነው አሸባሪው ቡድን ኢትዮጵያን ይበታትናል ብሎ ያቀረበውን ፈንጂ በመተማመን ጦርነት ቢከፍትም አሸባሪው ቡድን ባልጠበቀው ሁኔታ የፈረሰ የመሰለው ህብረ ብሔራዊ አንድነታችን ይበልጥ ተጠናክሮ ወጥቷል ህብረ አንድነታችን ሲጎለብት አሸናፊነታችንም እሙን የመሆኑ ጉዳይ በታሪካችን የነበረ ብቻ ሳይሆን ዛሬም እየተመሰከረ ያለ ሀቅ ሆኗል በመሆኑም ህብረ ብሔራዊ አንድነታችንን በማጠናከር ያጋጠሙንን ፈተናዎች እንሻገራለን የኢፌድሪ መንግስት ኮሚኒኬሽን አገልግሎት